ዛሬ ማቀርብላችሁ ቴክን ነው። ሰላም የዩቲዩብ ቤተሰቦች፣ ዛሬ የምናየው ቴክን የመጀመሪያውን ቴክን ዋን ነው። በዳይሬክተር ፒተር ሙለር የተደረገውን ፊልም እናያለን። በሉዊስ ብሬንሰን ፕሮዲስ የተደረገው በአክተር ሊያም ኒሱን እና ደግሞ ካምክ ጃንሰን፣ በኪቲ ካስቲ፣ በሊላንድ ኦርሰር፣ በዴቪድ ዋር ሾኳስኪ፣ በሆሊ ባንስ ዛንደር ባርክሊ፣ በሲኒማቶግራፈር ማርክ ሚካኤል አብራሞቪች፣ በኤዲቲንግ ፌሬሪክ ትሩቫል የሰራበት፣ በሙዚክ ዋይ ናትናኤል ማርክሊ የበላበት አዋርድ የበላበት ፊልም ነው። በፕሮዲስ ካምፓኒ በኤሮፓ ግሩፕ፣ በኤምዚክስ እና ግሪን ፕሮዳክሽን እና ካናል ፕላስ የተሳተፉበት፣ በቲፒኤስ ስታር እና በኤምዚክስ የተሳተፉበት ነው። ዲስትሪቢዩት ባይ ኤሮፓ ግሩፕ ላይ በፕራስ ትንሴንቸሪ ኢንተርናሽናል የተሳተፉበት ነው። ሪሊዝ ዴት ወይም ደግሞ የወጣበት ቀኑ ስናየው በ27 ፌብራሪ በ2008 በፍራንስ የወጣ ፊልም ነው። በራኒንግ ታይም ወይም የጊዜ ርዝማኔ በአንድ ሰዓት ከ33 ደቂቃ የሚቆይ የጊዜ ርዝማኔ ያለው ፊልም ነው እና በፍራንስ ካንትሪ የተሰራ በእንግሊዝ ቋንቋ የተሰራ ፊልም ነው። በ25 ሚሊዮን በጀት የተሰራ ፊልም ነው። በቦክስ ኦፊስ ከ226 ሚሊዮን ብር ገቢ ያስገኘ ፊልም ነው። የፊልሙ ታሪክ ብራያን ሊያምሶ ጥረቶቹን ሲያይ ናቸው። በአሁን ከቀድሞ ሚስቱ ሊኖር እና ከአዲስ ባሏ ጋር አሌክሳንደር ጋር የምኖረውን የ17 ዓመቷን ልጅ ይወዳታል። ኪም ዘፋኝ መሆን ትፈልጋለች። ብራያን የፓፕ ዘፋኟን ሺራን ከጓደኞቹ ሳምና እንደ ፕራይቬት አማካሪ እየተጠበቀች ህይወቷን ታድናለች። የድምፅ አሰልጣኞቿና አስተዳደሮቿን ቁጥሯን ከብራያን ጋር ትጋራለች። ኪም ከጓደኛዋ አማንዳ ጋር ወደ ፓሪስ መሄድ ትፈልጋለች እና ብራያን ተጠራጣሪ ነው። ነገር ግን ኪም በእንቢታው ሲበሳጭ በስምምነቱን ቅጹን ይፈርማል። ኪም ጉዞ ወደ ፓሪስ ጥበብ ጉብኝት ነው ትላለች። በፓሪስ አየር ማረፊያ ከራስ የተው